ጥቅምት 15 ቀን 1900 ዓ.ም ህጋዊ አካልነትን አግኝቶ የጦር ሚኒስቴር በሚል ስያሜ የተቋቋመው የዛሬው የሀገር መከላከያ ሚኒስቴር ስለ ሀገር የደሙና የተዋደቁ ጀግኖች አባላትን እያፈራ ለዛሬዋ ዕለት ደርሷል። ተቋም ያፈራቸው ሰራዊትም ለዘመናት ከጠላቶቿ እጅ ጠብቀው ባስከበሯት ሀገር ህዝቦቿ የነጻነት ካባን ተላብሰው ቀና ብለው መሄድን አስችሏቸዋል። ተቋሙ ህጋዊ አካልነትን ያገኘበት ዕለት የሆነው ጥቅምት 15 ቀንም በየዓመቱ የሰራዊቱ የምስጋናና የቃል ኪዳን ማደሻ ዕለት ሆኖ በተለያዩ መንገዶች ይከበራል። በዘንድሮ ዓመት የሚከበረው ይህ ዕለትም የጥንካሬያችን ምንጭ ህዝባችን ነው በሚል መሪ ሀሳብ በተለያዩ መርሃ ግብሮች መከበር ጀምሯል። ቀኑን አስመልክቶ በተካሄደው የፓናል ውይይትም የሰራዊቱ ጉዞ ከየት ወደ የት የሚልና የሰራዊቱን ዋና ዋና ታሪካዊ ሁነቶችን የያዘ ጽሑፍም ቀርቧል። ሰራዊቱ ከጀግና ህዝብ ወጥቶ በጀግንነት መስዋዕትነትን ከፍሎ ኢትዮጵያን በጽናት አቆይቷታል ያሉት የመከላከያ ሚኒስትሩ ዶክተር አብርሃም በላይ ይህንንም ማስቀጠል የሁሉም ኃላፊነት ሊሆን ይገባልም ብለዋል። ህዝባችን ጀግና ነው። ጀግኖች የፈጠረ፣ ጀግኖች ያሳየ፣ በጀግንነት የሚቀጥል፣ በሀገር ጉዳይ የማይደራደር፣ ለዚች ሀገር አንድነት የሚጸና ህዝብ ነው ያለው። ለዚህ ወታደር መስዋዕትነት ከፍሎ ደሙን ሰጥቶ አጥንቱን ከስክሶ ህይወቱን ሰጥቶ አጽንቷታል፣ እያጸናትም ነው ያለው። ይህንን ማስቀጠል የሁላችንም ስራ ነው። ነጋዴው ሲነግድ፣ የሚያርሰው ሲያርስ፣ የሚያስተምረው ሲያስተምር፣ የሚማረውም በዲሲፕሊን ሲማር፣ ይሄ ሁሉ መስዋዕትነት የሚከፈልላት ሀገር ጸንታ ትቀጥላለች። የዛሬው ትውልድም ካለፈው ታሪክ የሚማርና የራሱን ታሪክ የሚሰራ ትውልድ ነው ያሉት ሚኒስትሩ፣ ትውልዱን በማጽናት ብሎም የሰራዊቱን የሀገር መከታነት ለማስቀጠል ሁሌም የሚሰራበት መሆኑንም ተናግረዋል። አሁን እየፈጠር ነው ያለው አቅም ከዚህ በፊት የነበረ አቅም አይደለም። የሚሳሳቱትም ለዛ ነው። አሁን ያለን አቅም የተለየ ነው። በሰው ኃይሉ፣ በአደረጃጀቱ፣ በዘመናዊነቱ፣ በአስተሳሰቡ የተለየ ነው። ሳንቆም ሊጥሉን ፈልገው ብዙ ሞክረዋል። አሁን ቆመን ጸንተን የምናስቀጥልበት ደረጃ ላይ ያለን ነንና ይሄ የማይደፈር መከላከያ ሰራዊት ነው እየተገነባ ያለው። ለዚች ሀገር የሚሰዋ የሚያጸና መከላከያ ሰራዊት፣ ዘመናዊ ዲሲፕሊኑ የተከበረ ከርቁ የሚፈራ ሰራዊት እየገነባን ነውና ይህንን ግንባታችን እየቀጠለ ይሄዳል። ዛሬ ላይ ልዩ ትኩረትና ክብር ተሰጥቶት ቀኑ እንዲህ መከበሩ እጅግ የሚያኮራ ነው ያሉት የሰራዊቱ አባላትም ዛሬም ቢሆን ኢትዮጵያና ሕዝቦቿን ያለ ስስት ለመጠበቅ ቃላችንን እናድሳለንም ብለዋል። ይሄ ከትልቅ ቃላችን የምናድስበት ቀን ነው። ለረዥም ጊዜ የሰራዊት ተጋድሎ ሰራዊታችን ያደረጋቸው ሀገራችን ያቆምንበት ህዝቡ ጋር ሆነን ሀገራችን ሰላማዊ እንድትሆን ህዝባችን ጋር ሆነን መሳውን የተከፈለበትን ቀን በዚህ ደረጃ ቃላችን እንድናድስ በኤግዚቢሽን በፓናል እንደዚህም የተለያዩ ትምህርታዊ የሆኑ ሰጪዎች አስተያየት ተሰጥቶበት በዚህ ቀን መከበሩ እውነትም ትልቅ ቃላችን የምናድስበት ስለሆነ እኛ ትልቅ ክብር ይሰማናል። አስቤበት ሀገሬን ላገልግል ብዬ ወጣሁት ነው። ዛሬም ቃሌ ያው ነው። አሁን ደግሞ ሀገራችንን የበለጠ አሁን ካለችበት ፈተና ወጥታ የተሻለች ሀገር እንድትሆን እኔም ህይወቴ እስካለ ድረስ መስዋዕትነት ለመክፈል ሀገሬን ጠንካራ፣ አንድነቷ የተጠበቀ ሀገር ሆና እንድትቀጥል ለወደፊትም ቢሆን ቃል እገባለሁ። የተነሳሁትም እንደ ክልል ወይም እንደ አንድ ብሔር ተናጋሪ ሳይሆን እንደ ሀገር ነው። ጥንት አባቶቻችንም ያወረሱን ይሄን ነው። ይህንም ነገር ደግሞ ለማስቀጠል እኔ በአስተሳሰብም በተግባርም ዝግጁ መሆኔን በዚሁ አጋጣሚ ያረጋግጣለሁ። ለመላው የመከላከያ ሰራዊትና የኢትዮጵያ ህዝብ እንኳን ለ2015 ጥቅምት 15 ቀን የሰራዊት ቀን በዓል በሰላም አደረሳችሁ ማለት እፈልጋለሁ። ጥቅምት 15 ቀን በሚከበረው የመከላከያ ሰራዊት ቀን የህግ ማስከበር ዘመቻን የተመለከተ የእሳት ቀለበት የተሰኘ መጽሐፍ የሚመረቅበት እንደሚሆንም ታውቋል።